ሻሎም ቅዱሳን፣ ዛሬ የምናየው የእግዚአብሔር ሐሳብ በልሳን ስጸልይ በሕይወቴ ምን ይፈጸማል የሚል ነው። ብዙ ጊዜ ስናስብ ስለ ልሳን ሦስት አመለካከቶች አሉ። አንዳንድ ሰዎች በግልህ ነው እንጂ በቤተ ክርስቲያን መጸለይ አይገባህም የሚሉ ሰዎች አሉ። ሌሎች ደግሞ ጠቅልለው ማለት ነው በግልም በቤተ ክርስቲያንም ልሳን የሚባል አልፈዋል የሚሉ ሰዎች አሉ። ሦስተኛ አይነት ሰዎች ደግሞ በግልም በአደባባይም በቤተ ክርስቲያን መጸለይ ይችላል የሚሉ ደግሞ አሉ። ስለዚህ አሁን አልመጣውም። አንድ መጽሐፍ የጻፍኩት አለ፣ በልሳን የመጸለይ ጉልበት የሚል እዛ። ምናልባት በትግርኛ ነው አማርኛ ሲተረጎም፣ በእንግሊዝኛ እየተረጎመ ነው ልትከታተሉ ይችላላችሁ። አጠር ባለ ግን ዛሬ የምናየው በልሳን ስጸልይ በሕይወቴ ምን ይሆናል የሚለው ኦልሬዲ አንድ 52 ነጥብ ተጽፏል በመጽሐፉ። ሁለት ነገር ዛሬ ልናገር። አንደኛው አንደኛ ቆሮንጦስ 14 ቁጥር 2 በልሳን የሚጸልይ ሚስጥራት ይናገራልና ይላል። ሚስጥር ሳይሆን ሚስጥራት። አንድ የእግዚአብሔር ፍቃድ በሕይወቱ ምንድን ነው? እየተናገረው ነው። ሁለት የእግዚአብሔር ፍቃድ በሌሎች ሰዎች ሳይቀር እየተናገረ ነው። ሶስት ሰይጣናውን፣ አጋንንታዊ፣ ሰዋዊ ተንኮልን፣ ክፋትም እያጋለጠ ነው። አራት በልሳን ስጸልይ እሱ ያላወቀው ግን እግዚአብሔር የሚያውቀው ምስጢር እየተናገረ ነው። በልሳን መጸለይ ማለት ኮድድ ነው ማለት ሰይጣንም አያውቀውም፣ ሰውም አያውቀውም። ራሱ ሰውም እየጸለይ ያለ ሰውም አይጸልይ አያውቀውም። ምስጢር ነው። አንዳንዴ ሳስብ ለምን እግዚአብሔር ምስጢር አደረገው ብዬ ሳስብ ሁለት ነገር ላለሁ። አንድ ሰይጣን በአማኝ ህይወት የሚሰራው በትዳር በአገልግሎት በህይወት በምትንቀሳቀሱበት ጊዜ የሚሰራበት መንገድ በጣም የተጠላለፈ ተንኮልና በጣም መፈንጥራ ያለው በስውር ነው የሚሰራው። ስለዚህ እግዚአብሔር ሰይጣን በስውር ያዘጋጀው ወጥመድ በስውር መንገድ ሊመታው ፈልገዋል። በምስጢር ስለሰራ በምስጢር እንዲመታው ስለፈለገ ይላሉ። ሁለተኛው ነጥብ ደግሞ ይህ ምስጢር ያደረገው ምክንያት ከተነገረንና ከታወጀልን እየገጠመንና የሚያጋጥመን ፊት ለፊታችን ያለ መቆም አንችልም። ስለዚህ እግዚአብሔር በጣም ከክብደቱ የተነሳ በምስጢር እንናገረው ፈቀደ። ለምሳሌ ከሁለት ቀን በኋላ መሞትህ ነውና ሰይጣን ያዘጋጀው ወጥመድ አለ፣ ጸልይ። ወይም እዛ ቁጭ ብለህ እያለ ከሁለት ደቂቅ በኋላ በጣም ከባድ ፈተና በህይወት ይገጥማል፣ ወደ ሞት የሚያዳረገ ነው፣ ጸልይ ሲባል ሰው አይጸልይም፣ በጣም ይከብዳል። ስለ ፈተናው ሳስብ እንዲያው እዛው የሚሞትም አይቀርም። እግዚአብሔር ይህንን ነገር ስላወቀ ያላወቀው ነገር ከአራት ሰዓት በኋላ የተዘጋጀው ሞት አሁን በልሳን እየጸለይክ በሁለት ሰዓት ይበትነዋል እግዚአብሔር በአንተ ተጠቅሞ። ምስጢር ያደረገበት ምክንያት ይሄ ብዬ አስባለሁ። ስለዚህ በብዛት በልሳን በጸለያችሁ ጊዜ በብዛት ምስጢር የተነገራችሁ ነው፣ አታቋርጡ። አንደኛ ቆሮንቶስ 14 ቁጥር 28 በቤት በአደባባይ የተለያየ ሰዎች ሲሆን እዛ ወንበር ላይ ግን በቸርች ጸልይ ነው የሚለው። አንደኛ ቆሮንቶስ 14 39 ደግሞ በልሳን መጸለይ አትከልክሉ ይላል። ሻሎም። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፈው መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።